ትዝታ ዘአራዳ ዛሬ በትዝታችን ልናቀርብላችሁ የመረጥነው ግጭትን ለማስወገድ የመገናኛ ብዙሃኑ ሚና በሚል ርዕስ አዶናይ ሰይፉ የተባሉ የሕግ ባለሙያ አድማጫችን ይላኩልንን ጽሑፍ ይሆናል። ለአቶ አዶናይ ሰይፉ በኒያላ ኢንሹራንስ ኩባንያ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ክብር የተያዘለ ምስጋና እናቀርባለን። ግጭትን ለማስወገድ የመገናኛ ብዙሃኑ ሚና በአንድ አገር ውስጥ በዜጎችና በመንግስት እንዲሁም በራሳቸው በዜጎች መካከል ግጭቶች በተለያዩ ምክንያቶች ሊከሰቱ ይችላሉ። በአገራችንም ሆነ በሌሎች አገራት ውስጥ ለመታዘብ እንደምንችለው የሃይማኖት ልዩነቶችና የዘር መከፋፈሎች፣ የማንነት ጥያቄዎች፣ የተፈጥሮ ሀብት አጠቃቀሞች፣ የእኩልነት ተጠቃሚነት እድልና የፍትህ እጦት ወዘተ በተለያዩ ወቅቶች ለሚከሰቱ ግጭቶች በመነሻ ምክንያትነት ሲጠቀሱ ይታያል። ሁላችንም እንደምናውቀው በአገራችን ኢትዮጵያም በተለይ ካለፉት 27 እና 28 ዓመታት ወዲህ ከጦርነት በመለስ እዚህም እዚያም መልከ ብዙ ግጭቶች መከሰታቸውና ለንብረት ውድመት ለዜጎች አካል መጉደልና ህይወት ማጣት ምክንያት መሆናቸው እየተበራከተ መጥቷል። አብዛኛዎቻችንም በተለይ ካለፉት 3 እና 4 ዓመታት ወዲህ ከግጭቶቹ መብዛት የተነሳ ነው መሰል ነገሩን ተላምደነው እንደቀድሞ መስጋቱንና ግራ መጋባቱን እየተወነው ይመጣን ይመስላል። የዚህ አጠር ያለ ጽሑፍ አላማም ይላሉ አዶናይ ሰይፉ በሀገራችን በተደጋጋሚ የሚከሰቱትን ግጭቶች መነሻ ምክንያቶች መመርመር ሳይሆን ይልቁንም ዛሬ ቁጥራቸው እየበረከተ የመጡትን የመገናኛ ብዙሃን ግጭቶችን ከማስወገድ አሊያም ከመቀነስ አቋያ ሊኖራቸውና ሊተገብሯቸው ስለሚገቡ ወሳኝ ሚናዎች ጥቂት ሐሳቦችን መወርወር ነው። ጠቅለል ባለ አነጋገር መገናኛ ብዙሃን ስንል መደበኞቹን ማለትም ጋዜጣን፣ ቴሌቪዥንንና ሬዲዮን እንዲሁም በተለይ ካለፉት 10 እና 15 ዓመታት ወዲህ ተፈጥረው የዓለማችን የመገናኛ ምህዳርን በፍጥነት እየቀየሩትና እየተቆጣጠሩት የሚገኙትን ማህበራዊ መገናኛዎችን ሶሻል ሚዲያን የሚያካትት ነው። ዛሬ በመደበኛዎቹና በማህበራዊ መገናኛ አውታሮቹ መካከል ያለው ቁርኝት እየጠበቀ ከመሄዱ የተነሳ በተለይ እንደ ቴሌቪዥን፣ ሬዲዮና የህትመት ውጤቶች ያሉ መደበኛ መገናኛዎች ማህበራዊ መገናኛ ዘዴዎች ወይም አውታሮች የምንላቸውን እንደ ሁነኛ የዜናና የመረጃ ምንጭነት መጠቀማቸው እንግዳ ነገር መሆኑ እየቀረ የመጣ ይመስላል። ዛሬ ባለንበት ወቅት በአገራችንም ሆነ በዓለም ዙሪያ በጠቅላላው የመገናኛ ዘዴው ባህሪያትም ሆኑ ብዛታቸው በፍጥነት እየጨመረና እየተለወጠ ነው። የኢኮኖሚ ወይም የፖለቲካ ቀውሶች ባሉባቸው አገራት ውስጥ እኛንም ጨምሮ በመገናኛ ብዙሃኑ ላይ የተጋረጡ ተግዳሮቶች እንደተጠበቁ ሆኖ ቁጥራቸው ግን ከወትሮ በተለየ ሁኔታ እየተበራከተ በመሄድ ላይ ይገኛል። አዳዲስ የመገናኛ ቴክኖሎጂዎች መስፋፋት በተለይም የተንቀሳቃሽ ስልክ መፈጠር የመረጃ ልውውጥ ምህዳሩን በጣሙን ያሰፉትና የጨመሩት ከመሆኑም ባሻገር በቦታ ርቀትና በድህነት ውስጥ ለሚኖሩ ህዝቦች ሳይቀር አዲስና ፈጣን የመገናኛ ወይም የግንኙነት እድሎችን ለማስገኘት በቅተዋል። ዛሬ የዓለማችንን የመገናኛ ምህዳር ለመቆጣጠር የበቁት ማኅበራዊ መገናኛዎች ተከታዮቻቸውን የመረጃ ተጠቃሚዎች ብቻ ሳይሆን የመረጃ ወይም የይዘት ፈጣሪዎች ጭምርም እንዲሆኑ እያደረጓቸው ነው። ከዚህ አኳያም የማኅበራዊ መገናኛ ዘዴዎች
ቀድሞ ድምጻቸውን ለማሰማት ችግሮቻቸውንና አውሶቻቸውን ለሌሎች ለማሳወቅ እድል ለተነፈጉ ህዝቦች ድምጻቸውና ሐሳባቸው እንዲሰማ በማስቻላቸው ጦር መሳሪያ ያላነገቡ ንጻውጮች ተብለው እስከመወደስም ደርሰዋል። ይህ አውንታዊ ሚናቸው እንደተጠበቀም ሆኖ ግን ለሁሉም ክፍት የሆኑት እነዚህ የማህበራዊ መገናኛ ዘዴዎች ኃላፊነት ለጎደላቸው የዘለፋ ያለመቻቻልና አብዛኛውን ጊዜ እጅግ ጎጂ ለሆኑ ሀቲቶችና አካሄዶች በራቸውን ወለል አድርገው ከፍተዋል። በዚህ የዲጂታል ዘመንም ቢሆን ሊከበርና ሊተገበር የሚገባው ሐሳብን በነጻ የመግለጽ መብት ኃላፊነትንና ጥያቄነትንም እንደሚያስከትል በብዙዎች ዘንድ እየተዘነጋ የመጣ ይመስላል። በአገራችን ከቅርብ ጊዜያት ወዲህ በተለይም ፌስቡክ በተባለው የማኅበራዊ መገናኛ ዘዴ ላይ ዜጎች የሚለጥፏቸው አፍራሽና ግጭት ቀስቃሽ ምስሎችና ጽሑፎች ለዚህ አባባላችን እንደ ማሳያ ሊጠቀሱ የሚችሉ ናቸው። የማኅበራዊ መገናኛ ዘዴዎች በተለይ ከፍጥነታቸውና ከሚያዳርሷቸው አካባቢዎች ስፋት አኳያ ግጭቶችን ለማስነሳትና ለማቀጣጠል ሁነኛ መሳሪያ እየሆኑ መጥተዋል። እነዚህን የማኅበራዊ መገናኛ ዘዴዎች ለመቆጣጠር አስቸጋሪ የመሆኑ እውነታ በራሱ ሰዎች እውነተኛ ማንነታቸውን በመደበቅ አንዳንዴም እውነተኛ ማንነታቸውን ሳይደብቁ ተጠያቂ ልንሆን አንችልም በሚል ማን አለብኝነትና ትግስት ማጣት ስሜት የሚለጥፏቸው ሐሰተኛ ምስሎችና ጽሑፎች አስከፊ ውጤትን እያስከተሉ ስለመሆኑ ሩቅ ሳንሄድ ከቅርብ ጊዜያት ወዲህ እዚሁ አገራችን ውስጥ በዜጎች መካከል እየተነሱ ለንብረት መውደምና ለሕይወት መጥፋት ምክንያት የሆኑ ተደጋጋሚ ግጭቶችን መታዘቡ በቂ ነው። ይህ እውነታ ግን መገናኛ ብዙሃኑ ግጭቶችን ለማስወገድና ዘላቂ ሰላምን ለማስፈን የሚጫወቱትን ወይም ሊጫወቱ የሚችሏቸውን በጎ ሚናዎች ሊጋርድብን አይገባም። እስቲ ከዚህ አኳያም አንዳንድ ነጥቦችን እናንሳ። ቀደም ብለን በመግቢያችን ላይ የግጭት መነሻ ምክንያቶች ሊሆኑ ይችላሉ ብለን ከዘረዘርናቸው በተጨማሪ የዜጎች በገዛ አገራቸው ፖለቲካ ውስጥ የመሳተፍና የመወሰን ዕድል ማጣት፣ ራሳቸውን በነጻነት የመግለጽና ሐሳባቸውን የማሰማት መብት መነፈግ ከባድ የግጭት መንስኤዎች ሊሆኑ ይችላሉ። በተለይ ግጭቶች እየተካሄዱ ባሉበት ወቅት የዜጎች መረጃ ማጣት ሰዎችን ተስፋ በማስቆረጥና እንዳይረጋጉ በማድረግ የግጭት አባባሽና ቀጥተኛ ተሳታፊም ሊያደርጋቸው ይችላል። እነዚህ አሉታዊ ሁኔታዎች ሰዎች ውሳኔያቸው በመረጃ ያልተደገፈ፣ ተግባራቸውም ከምክንያት ይልቅ በስሜትና በግብታዊነት የሚመራ እንዲሆን ያደርጋል። ዜጎችን ከግጭት ለመታደግ እውነተኛና ትክክለኛ መረጃዎች ሳይዘገዩ ሊደርሷቸው ይገባል። ይህን ለመፈጸም ደግሞ የአንበሳውን ድርሻ የሚወስዱት መገናኛ ብዙሃን ናቸው። የኢኮኖሚና የሰላም ተቋም ተብሎ የሚጠራው ታዋቂ የምርምርና የጥናት አካል ስምንቱ የሰላም ምሰሶዎች በማለት አንድ ሁሉን አካታች የሆነ ማዕቀፍ አውጥቶ ነበር። ከነዚህ ስምንት የሰላም ምሰሶዎች ደግሞ አንደኛው የመረጃ ፍሰት በነጻነት መኖር ነው። ይህ ደግሞ የዜጎች ለመረጃ ተደራሽ ለመሆን መቻልንና ዜጎች በሚያገኟቸው መረጃዎች ላይ በመመርኮዝም በአገራቸው ፖለቲካና ፖለቲካዊ ሂደቶች ውስጥ ለመሳተፍ መቻላቸውን ያካትታል። በአንድ ዲሞክራሲያዊ ሥርዓት ውስጥ የመናገር ነጻነትንና መብትን ለማስፈን የተለያዩ ብዝሃ ሐሳቦች መንሸራሸር መቻል ወሳኝነት አለው። ከዚህ አኳያ በተለይ በዜጎቿ መካከል የጠፋውን ሰላም መልሶ ለማስፈን በምትተጋ አገር ውስጥ ያሉ መገናኛ ብዙሃን አሳታፊ መድረክ በመፍጠር
ልዩ ልዩ ሐሳቦችና ክርክሮች በሰለጠነ መንገድ እንዲደረጉ እድሉን ሊያመቻቹ ይችላሉ። ይህን በማድረጋቸው የዜጎች ብሶቶች እንዲሰሙ ከመስቻላቸው ባስቻገር አንዱ የሌላውን ማህበራዊና ባህላዊ እሴቶች እንዲገነዘብና እንዲያከብር ስለሚያደርጉ በዜጎች መካከል እርቅ ለማውረድ ብሎም የተረጋጋና ዲሞክራሲያዊ ማህበረሰብ ለመፍጠር የሚደረገውን ጥረት በከፍተኛ ደረጃ ሊያግዙ ይችላሉ። ሁላችንም እንደምንታዘበውና እንደምንረዳው በአሁኑ ወቅት በሀገራችን ኢትዮጵያ በክልሎች መካከል ሌሎች ምክንያቶች እንደተጠበቁ ሆኖ በወሰንና በቦታ ይገባኛል ምክንያት እንዲሁም በየክልሎቹ በራሳቸውም ውስጥ በማንነት ጥያቄ ዙሪያ ዚም ዚያም ንብረት ያወደሙና ህይወት የቀጠፉ በርካታ ግጭቶች ከመቼውም ጊዜ በከፋ መልኩ እየተከሰቱ ነው። መገናኛ ብዙሃኑ ታዲያ ለነዚህ አስከፊ ግጭቶች መፍትሄ ከመፈለግ አቋያ ምን እየሰሩ ነው ብለን እንጠይቅ፣ ምላሹ ከተራ ዘገባ ያለፈ እንዳልሆነ እነሱም እኛም እናውቃለን። እንዶም መገናኛ ብዙሃኖቻችን አንዳንድ አካላት ካለፋ ገደም በሚያዘጋጇቸው የግጭት አያያዝና የሰላም ጋዜጠኝነት በእንግሊዝኛው ፒስ ጆርናሊዝም የሚባለው ማለት ነው ሴሚናሮች ላይ ጥቂት ጋዜጠኞቻቸውን ለይስሙላ ልከው ከመሳተፍ ውጪ በርግጥ ምን አይነት ወሳኝና ግዙፍ ሚና እንዳላቸው በቅጡም የተገነዘቡት አይመስልም። መገናኛ ብዙሃን እንደማንነት ጥያቄ፣ ፖለቲካዊ፣ ማህበራዊ ኢፍትሃዊነት፣ መገለል፣ የኢኮኖሚ ተጠቃሚነት እድል ማጣት ወዘተ ባሉ ውስብስብ ግን መሰረታዊ ጉዳዮች ላይ ዜጎች ግንዛቤን እንዲያገኙና ወደ ተግባርም እንዲቀይሩት የማነሳሳትና የማስቻል ሚናም ሆነ ሙያዊና ማህበራዊ ኃላፊነት አለባቸው። ይህን ለማድረግ ደግሞ ዋነኛ መላው መገናኛ ብዙሃኑ መደበኛ የአየር ጊዜ መያዝና እጅግ ተቃራኒ የሆኑትንም ጨምሮ ልዩ ልዩ ሐሳቦችን በነጻነትና በገለልተኝነት እንዲንሸራሸሩ ማድረግ ነው። ታዋቂ የብሪታንያ መገናኛ ብዙሃን የሆነው ቢቢሲ በቅርቡ ይፋ ያደረገው የጥናት ውጤት እንደሚያሳየው በመገናኛ ብዙሃን ላይ የሚደረጉ ውይይቶችና ክርክሮችን የሚከታተሉ ሰዎች ከማይከታተሉት ይልቅ በተለያዩ ጉዳዮች ላይ ውቀት እንዳገኙ፣ ለተለያዩ ሐሳቦች ራሳቸውን ክፍት እንዳደረጉ፣ በፖለቲካ ውስጥና በሌሎች ማህበራዊና ኢኮኖሚያዊ ጉዳዮች ላይም ይበልጥ ንቁ ተሳታፊዎች እንደሆኑ ነው። ይህ ደግሞ በወሳኝነት የመገናኛ ብዙሃኑን አዎንታዊ ሚና ፍንትው አድርጎ ያሳያል። ቀደም ብሎ ለመግለጽ እንደተሞከረው የታፈኑ ስሜቶችና ብሶቶች ለግጭት መከሰት ምክንያት ሊሆኑ ይችላሉ። ከዚህ አቋያም መገናኛ ብዙሃን እነዚህ የታፈኑ ስሜቶችና ብሶቶች ከመፈንዳታቸውና ግጭቶችም ከመከሰታቸው በፊት ጉዳዮቹን ይፋ በማውጣት መፍትሄ እንዲሰጥ ሚና በመፍጠር ለመንግስትም ሆነ ለሚመለከተው ወገን የማንቂያ ደወል ለመደወል ይችላሉ። ከዚህ በተጨማሪም ዜጎች ስጋቶቻቸውንና ብሶቶቻቸውን ለሌሎች በማካፈል ልምዶችን እንዲቀያየሩና ምክክሮችን እንዲያደርጉ መድረኩን ሊያመቻቹ ይችላሉ። ሁላችንም ልንገነዘበው የሚገባው በየትኛውም ማህበረሰብ ውስጥ ግጭት በራሱ ስህተት ወይም ደግሞ የግድ ሊወገድ የሚችል ክስተት ነው ብሎ ማሰቡ ወይም መገመቱ የሚያስኬድ አለመሆኑን ነው። በየትኛውም አገርና ማህበረሰብ በተለይም የሀብት እጥረት ባለበት አውድ ውስጥ በጥቅሞችና ፍላጎቶች አለመጣጣምና አለመመጣጠን ግጭቶች ይነሳሉ። እንደውም ፈረንጆቹ እንደሚሉት ግጭት ጽንፍ የያዘ የግንኙነት መልክ ወይም ፎርም ነው። በዚህ ጊዜም የመገናኛ ብዙሃኑ ሚና እጅግ ወሳኝ ሊሆን የሚችለው ከውከትና ከብጥብጥ ውጪ በማህበረሰቡ ውስጥ ያሉ መሰረታዊ
ፍጭቶችንና ግጭቶችን ይፋ ማውጣትና ውይይትና ክርክርም በሰለጠነ መንገድ እንዲካሄድባቸው መድረኩን ለሁሉም ወገኖች ማመቻቸት ነው። ይህም ለግጭቶች መፍትሄ ከማፈላለግ ባሻገርም መገናኛ ብዙሃን በዜጎች ውስጥ የመወያየትና የመከራከር ባህል እንዲፈጠር ብሎም እንዲጎለበት የማድረግ ሚናን ሊጫወቱ ያስችላቸዋል። ከዚህ በተቃራኒ ግን ዜጎችን ወይም ማህበረሰቦችን የጋራ ከሚያደርጓቸውና ከሚያሳስሯቸው ይልቅ በሚከፋፍሏቸው ጉዳዮች ላይ የሚያተኩር የተሳሳተ ወገንተኛ ኢታማኒ መረጃዎችን የሚያቀርብ እንዲሁም ወቅታዊና አገራዊ የፖለቲካና ማህበረሰባዊ አውድን ከግምት ማስገባ መገናኛ ብዙሃን ለግጭት መፍትሄ አፈላላጊና አምጪ ከመሆን ይልቅ የግጭት አቀጣጣይና አባባሽ ሆኖ ያርፋል። ከዚህ ደግሞ ቀደም ብሎ በሩዋንዳ በቅርቡም በማይናማር ወይም በርማ ለደረሰው የዘር ፍጅት የመገናኛ ብዙሃኑ አፍራሽ ሚና እንዳብነት ሊጠቀሱ የሚችሉ አስረጃዎች ናቸው። ከቅርብ ጊዜያት ወዲህም እዚሁ አገራችን ኢትዮጵያ ውስጥ አንዳንድ የክልል መስተዳድር መገናኛ ብዙሃን በዚህ አፍራሽና አሉታዊ ወጥመድ ውስጥ መግባታቸው ሁላችንንም ያሳስበንና ድምጻችንንም ልናሰማበት የሚገባ አንገብጋቢ ጉዳይ ነው። ቀደም ብሎ እንደተገለጸው ማንኛውም ነጻነትና መብት አብሮ ኃላፊነትና ግዴታንም ያላንዳች ቅድመ ሁኔታ እንደሚያስከትል ሁሌም ቢሆን ሊታወቅና ሊታወስ ይገባል። መገናኛ ብዙሃን ሙያዊና ማህበረሰባዊ ኃላፊነታቸውን በአግባቡ ለመወጣት የጥላቻና የውከት መፈልፈያ ብሎም የግጭት መሳሪያ ከመሆን መቆጠብ ይገባቸዋል። ከከፋፋይና ከማንነት ፖለቲካ ይልቅ ትኩረታቸውን ማህበረሰባዊ ትስስሮሹን ወደ ማጠናከሩና የዜጎችን ንቃተ ህሊና ወደ ማጎልበቱ ቢያዞሩ ለሁላችንም ይበጃል። ዛሬ ማህበራዊ ሚዲያዎች ብለን የምንጠራቸው የግንኙነት ዘዴዎች አዎንታዊ አበርክቷቸው እንደተጠበቀ ሆኖ በተቃራኒውም ግጭት አቀጣጣይና አባባሽ ሆነው የመገኘታቸው እውነታ እንደ ጀርመን ባሉ አገራት እንደወጡት ህጎች ሁሉ በእኛም አገር ጠበቅ ያለ ህግን የማውጣትና ሥራ ላይ የማዋልን አስፈላጊነት እየጠቆመ ነው። ለማጠቃለል ያህል በአሁን ወቅት በረጅሙ ታሪካችን ባልታየ ሁኔታ በአገራችን የመገናኛ ብዙሃኑ ቁጥር እጅጉን እየተበራከተ መጥቷል። መገናኛ ብዙሃን ህግን ጠብቀውና ከሙያም ሆነ ከማኅበረሰባዊ ኃላፊነቶቻቸው አኳያ ሚናቸውን በአግባቡ ለመወጣት እስከቻሉ ድረስ መበራከታቸው እሰየው የሚያስብለን ነው። ከምንም በላይ ደግሞ መገናኛ ብዙሃኑ ከንግድ ሥራቸው አኳያ አትራፊና ዘላቂ ሊሆኑ የሚችሉት አገር ሰላማዊ ስትሆንና ዲሞክራሲያዊ ሥርዓት ሊገነባ ሲችል ብቻ እንደሆነም ልብ ሊሉት ይገባል። ወገንተኝነትን ያስወገደ ለሙያዊና ለማኅበረሰባዊ ኃላፊነቶቹ በተግባር ተገዢ የሆነ መገናኛ ብዙሃን የተገፉና የተበደሉ ዜጎች ድምፅ በመሆን ዋልጌነት የተጠናወታቸውን ባለሥልጣኖችንና መንግሥታዊ አሰራሮችን በማጋለጥ ለተቃራኒ ሐሳቦችና ትርክቶች ይፋ የመወያያና የመከራከሪያ መድረኮችን በማመቻቸት ወዘተ ግጭቶችና ውከቶች መፍትሄ እንዲያገኙ ለማድረግ የማይተካና ግዙፍ ሚናን ሊጫወት ይችላል። በተለይም እንደኛ መልከ ብዙ ግጭቶችና ማህበረሰባዊ ንቃቃቶች ባሉበት አገር መገናኛ ብዙሃኑ ሚናቸውንና ኃላፊነታቸውን በአግባቡ የመወጣታቸው ግዴታ ከምንም ጊዜ በላይ ጎልቶ ይወጣል። በመሆኑም የመገናኛ ብዙሃኑ ባለሙያዎችም ሆነ ባለቤቶች ይህን ከፍተኛ ሚናና ኃላፊነታቸውን ለመወጣት ከመቼውም በበለጠ ሁኔታ ጊዜው አሁን መሆኑን ተገንዝበው ሊተጉ ይገባል። አዶናይ ሰይፉ